አዎ፣ በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት ማረሳው በጨለማ ጠብቁ ሊያደርገኝ አይ አልመታኝም፣ ግን የሆነ ጓደኞች ይደውለው ሰላም ፍቅር ውድ ለልሽ በር ነው። ሰላም ፍቅር ውድ ለልሽ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ ለመስራት ያው ትንሽ ማሰብ ይጠይቃል አስቤያለሁ፣ ግን በስከ መጨረሻ ለዩቲዩብ ቻናል ቤተሰቦቼ ናችሁ። ይህም ሁሉ ከአንድ ዓመት በላይ አሁን ሁለተኛ ዓመታችን እየያዝ ነው። ከአንድ ዓመት በላይ ቆይተናል። በእነዚህም አንድ ዓመት መካከል የተለያዩ ስራዎች ሰርተናል። ስንወቃቀስም ስንሞጋገስም ኑረናል ማለት ነው። ዛሬ ግን አንድ ነገር ልነግራችሁ እፈልጋለሁ። ይህን ነገር ለመናገር እንደነገርኳችሁ ይከብዳል፣ ቢሆንም ግን ግዴታ ማወቅ ስላለባችሁ ላሳውቃችሁ ወስኛለሁ ማለት ነው። በተለያዩ ኢንተርቪዎችም ሆነ በተለያዩ ቦታዎች ወደ ሚዲያ በተጠየቁባቸው የሴት ጓደኛ አለህ ወይንስ የለህም የሚል ነበር። ብዙም ቦታ ተናግሬያለሁ ካሁን በፊት የሴት ጓደኛ እንደሌለኝ ማለት ነው። ዛሬ ግን ላፈርጠው ነው ማለት ነው። በቃ ዛሬ የማስተዋውቃቸው ይሆናል ማለት ነው። በእርግጥ ይህን ነገር ወደ ሶሻል ሚዲያ ማውጣት አይገባም፣ ግን ያው ቤተሰቦቼ ናቸው። እዩና እናንተ የምትሰጡኝን አስተያየት እጠብቃለሁ ማለት ነው። ማሪና አንቺ ነይ። በእርግጥ እሷም ትፈራለች፣ ፈሪ ነች ነው የሚባለው። ቅድም ነግሬሽ ነበር፣ ስንከራከርም ነበር። ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየውም የዩቲዩብ ቪዲዮ እየሰራ ነው። አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸው ካሁን በኋላም አንቺ ጋር በተለያዩ ቦታዎች ሊሆን ስለሚችሉ ወይም ከእኔ ዩቲዩብ ቻናል በፊት ቀድሞ ከሚወጣ በሌላ ሰው ከሚወጣ በራሴ ዩቲዩብ ቻናል ተከታዮች ስም ይወቁኝ። ስለዚህ ጓደኛ እሷ ናት። ምንም ሳትፈሪ ራስሽን አስተዋውቂያቸው። አንተ ታውቀኛለህ እያለች ነው እንደምታዩት። ስለዚህ እሺ፣ ማሪና እባላለሁ። አሁን ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የሚወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። ፈርተሽም በዚያው አጋጣሚ ማሪና ጋር የተዋወቅ ነው። ስንት አመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት ይሄኛው የሶሻል ሚዲያው ጋር ከተዋወቅን ቢያንስ ሶስተኛ አመት ሶስት አመት ምናምን ኖርማል የምናወራ ነበርን በዛ ሰዓት። ሶሻል ሚዲያ ታውቃላችሁ። ከዛ ከዚህ ያገጣጥማል እንግዲህ ፈጣሪ ሲጥልብኝ እሱን የምናወራበት ይሆናል ተመልሰን አንቺ። በአጭሩ ማሪና ጋር ከተዋወቅን ሶስት አመታችን ነው፣ ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላት። ቢያንስ አንድ አመት ቤ አስራ አንደኛ ወር ምናምን የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። አዎ፣ በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት ማረሳው በጨለማ ጠብቁ ሊያደርገኝ አይ አልመታኝም፣ ግን የሆነ ጓደኞች ደውለው እንደዚህ ሲሉ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው
ፈጣሪ ተረፍ ሲለኝ ማለት ነው። እና ኃይሌ እንደዛ ብሮጥ ለሀገሬ ትናይት። ስለዚህ ማሪና ምን ማለት ትፈልጊያለሽ? ጫጫ ያጫውታታል በጣም ነጭ። እናቴ በጣም ሲበዛ ነጭ ናጫ ናት። ንገራችሁ ሲበዛ እንደንተ እንግዲህ አልሆነም። አይ እንደኔ በጣም ደረቅ ነህ እኮ ይታወቃል። ሁሌ ነው የምልህ አትድረቅ፣ በቃ ደረቅ ነህ። ይህ ደግሞ የራሷ ጸባይ የሚገርማችሁ ማለት ነው። ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው፣ የሴትነት ሙያ ምንም የላትም። እሺ ይህ ዋሻ አንቺ ቤት እንጀራ ጋግሪ ስልሽ ማለት ነው። ኖርማል አንዳንድ ጊዜ ትመጣለች እና እኔ ጋ እንጀራ እንደዚህ ምሳ ምናምን እንትን ለማለት አሰራም ከውጭ ነው ገዝታ የምትመጣው። ቤቷ ባላውቅም፣ እንደውም ቤቷ አያቷ ጋር ነው የምትኖረው። ለዛ ነው አቀናታ ምንድን ነው የሚባል አቅብጣ ስላሳደገቻት ነው መሰል ምንም እንጀራ ሙያ የላትም። ይሄ አይካልም፣ ወደፊት ትለምጃለሽ። የሆነ ሰሞን እኮ ያላንቺ ለመግባባት አለ አይደል? አቤት አሁን እንጀራ ፍርፍር ብላ ትሰራለች የምትለው የምታደቀው እና ያው ገብቷቸዋል። የሚሞገስ ባህሪ አለ ትንሽ እስከምትግባቡ እሷ አለ የሆነ በእጅ እስከምትገባ ድረስ ቆንጆ ነው። በቃ ብስ ያንቺን ማን ሰራው እላታለሁ። ግን በዚህ ጋር ምንም የለም፣ ወደፊት ታስተካክላለች፣ ትለምዳለች። በኋላ ምኖረበት ይሆናል ጉዳይ አበርር ታይ እየቀለድኩ ነው። ስለዚህ በአጭሩ የማሪና ጸባይ ደስ የሚል ጸባይ አላት፣ እኔም ወድላት። ግን አኩራፊ ናት። አኩራፊነቷ ቶሎ ተረክ የምትለው ነገር አላት። ትንሽ ይህ ስህተት ካገኘች አይ ቢሆንም የእሷ ይብሳል። በእርግጥ ብዙ ሴቶች ሊያኮርፉ ይችላሉ። አሁን እዚህ ቅናት ሊሆን ይችላል። ግን አሁን እዚህ የምትዋት በቃ ኖርማል ትመስላለች። እንደ ከቪዲዮ ስላለ ነው እንጂ በጣም ንጻባ የላትም። አንተ አለ እያስፈራራሽ ነው። አንተ አለ እንዲህ በቃ አያቸዋት በቃ አሁንም ወደ ማኩረፍ ነው የምትሄደው። ስለዚህ ምን ልበላቸው? ሌላ በቃ ምንድን የልኬጅ ይህንን ፍርፍርሽን ልትሰሪ ነው። ብቻ ማሪና ደስ የምትል ልጅ ነች። እሷን ስላገኘው በጣም ደስ ይለኛል። ማለት ገብቷቸዋል። አንድ ሰው ከጎናችሁ ሲኖር ይበልጥ የሆነ በርታችሁ እንድትሰሩ